ሸገር ካፌ ሸገር ካፌ ሸገር ካፌ ጤና ይስጥልን አድማጮቻችን ከአበባ ያለው ጋር ነው ያለነው ዛሬ አበባ ቲቲሽ ሰመሬታ ትባላለች የቲቲአይ ስልጠና ባንድ አመት ቶሎ ስለሚደርስ ባንድ አመት ተምሮ ደሞዝ መብላት ይጀምራል ለቤተሰቡም ለሱም ጥቅም ይሆናል ይሄኛው ገና 4 አመት 2 አመት ሊጠብቅ ይችላል ነው እና ገብስ በጣም እንደ ቲቲአይ ነው እንደ ቲቲአይ ሰመሬታ የሚባለው ማለት ነው ሌላው ደሞ ብዙ ስም አለው በየቦታው እንጂ አሁን ለምሳሌ ዘምቦለል ይሄ የሰነፍ ቆሎ የጠመጁ ገብስ አለ አይደል እሱ ረጅም ጊዜ ይወስዳል ወደ 4 ወር እንደዚያ ነው እንትን የሚለው እሱ እችኛዋ ግን ሰመሬታ በጣም ቶሎ ብላ መድረስ ነው ፍሬዋ ግን ትንንሽ ነው ትልልቅ አይደለም እንደዛኛው በረከትም የለውም ምን ይባላል ለጥበቃ ደግሞ ከጤፍ ይልቅ ገብስ ጥሩ ነው እረኝነት ሲጠበቅ ወፍ ለመጠበቅ ነው አዎ ወፍም አለ ከወፍ ይልቅ ወፍ ጠርጥሮ ነው የሚበላው ጤፍን የሚበላ ወፍም አለ ሽመላይ ደግሞ አለ ዞግ የሚባል ሚሸመጥጠው እንደዚህ የሚገርምሽ ከእስራኤል ነው የሚመጣ አሁን ለምሳሌ እኔ ዘፈን ላይ ነው ሽመላ የሚል ነገር የሰማሁት ሽመላ አሞራ ነው እንደ ሽመላ አሞራ ለመጽሐፍ ቅዱስ ላይም አለ ምስራቅ ጎጃም አካባቢ ዞግ ነው የሚባለው ይሄ አዋበል ወረዳ አነደድ ምን ጎዛምን አካባቢ ለዚህ ሲመጣ ከሰማይ ነው የሚመጣው የሚገርምሽ በጣም ርቀቱ ለማውረድ ረጅም ጊዜ ይፈጅበታል እንደዚህ ዙሪያ እየዞረ መጥቶ ግን ጤፉ ከደረሰ በኋላ ነው ያ ከክረምት ውጪ ነው ይሸመጥጠዋል እንደዚህ እና እሱ አንድ አጥፊ ከዛ ውጪ ጤፍን ይሄ ዝም ብሎ ትንንሽ ወፎችና ከብት እንዳይገባ ነው እንጂ ምንካው የለም በቆሎን ያው ዝንጀሮና በቆሎ የታወቀ ነው እና ወፍም አለው ግሪሳም አለ መጥቶ እንትን ይለዋል እሱ መጠበቅ ነው ዝንጀሮ መቼም በቆሎ ውስጥ ከገባብሽ ማለት ነው እንደው ይሄ ዝም ብሎ ውርንጭላው ምናምን ካልሆነ ትልቅ ዝንጀሮ ምትዩ 3 በቆሎ ይዞብሽ ነው የሚሄደው ቀንጥሶ ይዞት ይሄዳል አንዱን ባፉ ይዘዋል የፊት እግሩ ሁለት አለው አይደል? በሱ ሁለት ይዞ ይሮጥበታል እንደዚህ። ጊዜ ካገኘ እንደዛ አድርጎ ነው የሚሄደው እንጂ እንደዛ ሆኖም ደግሞ ጥሩ አድርጎ ነው የሚያመልጠው። ይጥበት ይል በጭራሽ። ገብስ ይመቻል ያልኩሽ በምን መሰለሽ? ዝንጀሮ አንዳንዷን ነው የሚበላት። የገብሱን ፍሬ እንደዚህ አሁን በቆሎን ገንጥሎ አንዴ መጋጥ ነው አይደል? ገብሷ ግን ምርቅ አላት እቺ ጭራዋ። እሱ እንዳይገባበት አንዷን ቀንጥሶ እሷን ነው የሚበላ ከዛ ሌላ አንዷን ፍሬ ማለት ነው እቺን ምርቋን እንትን ይያል ጊዜ ፈጅበታል ለራባይ ሆነም ተዝናንቶ ሄዶ ማባረር ነው እንጂ ከሚበላው ይልቅ የሚያጠፋው ይበዛል ገብስ ተከምሮም አዝመራው ላይም እንዳለ ማለት ነው የሚያበላሸው ይበልጣል እና ገብስ ብዙ ጊዜ በቆሎ ወፍም ዝንጀሮም በደንብ ልብ አድርጎ መጠበቅ ይጠይቃል ገብስ ግን ብዙ ወፍም ቢሆን ብዙ አይበላውም እሱን እንግዲህ ለሊት አይጠበቅም ያው ቀንቀን ነው ለሊትም ይጠበቃል አሳማ ገብስን አይነካም ምንም አይነካም የበቆሎ ግን ጠር ነው የዱራ አሳማ የሚባለው የዱራ አሳማ መቼም እኛ ጋር አሳማ የሚያረባ የለም ብዬ ነው እንደው ምንድነው የሚያደርገው ልክ ይሄ አሳማ አጉምሶ ነው የሚሄደው ስለሚሄድ ልክ በደረቱ ይጠረምሰዋል ይሄን በቆሎ ለጥ ያረጋው ነው የሚሄድ ከዛ በኋላ ገሽልጦ ነው በደንብ አርጎ የሚበላው ዝንጀሮ ሩጦ ያመልጣል ማባረር ነው የዝንጀሮ መድኃኒቱ ሌላ ምንም አይደለም ይሄ ምንድነው ወንጭፍ አንዳንድ ቦታ ብርነጎድ ይባላል ፉሪሳ ለወፍም ለዝንጀሮ ምሱ ነው መድኃኒቱ ትልቁ ደግሞ የክረምት ስራ ለህፃናት ይሄ ለወጣቶች ይሄ ጥሩ ወንጭፍ መስራት ጥሩ ወንጭፍ ሰርቶ በዛ ያው እንግዲህ ማማ ላይም ሆነ መሬትም ላይ ሆነ በአብዛኛው ማማ ላይ ነው እንትም ማለት ነው እንግዲህ ከክረምት ደግሞ ሰኔን ካለፈን በኋላ ሐምሌ ውስጥ የተወሰኑ ቀናት አሉ አይደል? አዎ ሐምሌ አዎ ልክ ነው። ለምሳሌ አሁን ሐምሌ 5 ትልቅ በዓል ነው የሚታወቀው እንግዲህ በሐምሌ 5 የአቡነ ገብረ መንፈስ ቅዱስ ነው። ከዚህ አልፎ ግን ትልቅ ትርጉም አለው ሁለት ቀኖች በተለይ ከብት ጋር በተያያዘ ማለት ነው። ሐምሌ 5 የከብት ዓመት በዓል ነው ተብሎ ነው የሚወሰደው። የከብት ዓመት በዓል ሲባል ይሄ በጉን ምናምኑን አይጨምርም ላም በተለይ አሁን የዛ የሐምሌ 5 አንድ ጥጃ ተታለፈ ይሄ በገጠሩ ስንወስዶ በደንብ በትክክለኛው ማለት ነው። ለምን የከብት በዓል ስለሆነ ጥጆችም ይጥቡ ነው የሚባለው። አንዳንድ ቦታ እንደውም በጋርዱ ምን ተብሎ ከብቶችን ሁሉ የበጉን እንትን አስነኳቸው የሚባለው እና የከብት ዓመት በዓል ነው ጥጃም አለመታለፍ ብቻ አይደለም
ቀኑ ሙሉ ከናቱ ጋር ነው ጥጃም ይውል አይለይ አብሮ ይውላ ያ ምንድነው ምክንያቱ ስንል አይ ያው የከብት በዓል ነው የከብት ክብር ነው ይላሉ እንጂ ምን መነሻ እንዳለው እስካሁን እኔም እንትን ያልኩት ነገር የለም በተለይ ይሄ ሜጫ ይሄ ወደ ደቡብ ምዕራብ ጎንደር አካባቢ ጎጃምም አካባቢ አገው ምድር ምናን በጣም የተስፋፋ ነው እሱ ገንፎም ተገንፍቶ ይበላል የወተት ገንፎ በወተት ነው የሚገነፋው ያ ወተት ግን በዛኛው ሌሊት የታለበው ነው የዛን ቀን አይደለም ሐምሌ 8 ደግሞ በሃይማኖት ሲወሰድ ያ አቡነ ኪሮስ በዓል ነው ግን የበሬ በዓል ተብሎ ነው የሚወሰደው የዛን ቀን በሬ አይታረስም በጭራሽ አይደለም ቀንበር ሊነካው በሬን በጅራፍም አይመታም እንት አይነካም እና ደግሞ ያኔ አሞሌ ጨው ተከስክሶ ይሰጣቸዋል ይሄ ሴት ላም ስትታለብ እንደ ጠባይዋ ነው እንግዲህ ገራምና ነባይ የሆነች ከብት ከሆነች ጨዋት ታገኝም ዝም ብላ ስለምትታለብ እንዶ ታዝኖ ግን መላሾ ነው የሚባለው ያንካሩ ጨው ስለሚላስ ነው መላሾ የተባለ መጥፎ ላም መቼም መላሾ እንደላሸች ነው ሁሉ ጊዜ ስለዚህ መጥፎ ሆኖ ጥሩ ነው ተቀማለ ለበሬ አልፎ አልፎ ከብት ጨው ስለማያገኝ ይሄ አንካር ጨው ተቀስቅሷል አይደለ ዝም ብሎ የሚሰጥበት ጊዜ አለም ግን ክረምት ነው የሚሰጠው ለበሬ የሐምሌ ኪሮስ ሐምሌ 8 ማለት ነው በደም ተከስክሶ በጎመን ቅጠል ይተቀለላል እና ይታሰራል እሱ ልክ እንደ ጉርሻ በዩ ጥቅል ጥቅል እሱ ይሰጣቸዋል ሌላ ጊዜ አልፎ አልፎ እንደ ሁኔታው አምቦ ኃይለለበት አካባቢ ከሆነ በተለይ ማለት ነው ለከብት ጨው ይሰጣል ምክንያቱም ጨው ያስፈልገዋል ከብት ለሰውነቱም ይስማማዋል ይሄ አምቦ ጨው የሚለው ውሃ ነው እሺ እሱ አሁን ያለበት አካባቢ ላይ ረጅም ርቀት ከብት ነርተው የሚመጡ ሰዎች አሉ አምቦ ውሃ ለማጠጣት ሰውነታቸውን ቆንጆ ነው የሚያረገው በእውነት ግን በኦሮሞ ባህልም አለ በሌላውም ባህል ስትወስጂው ይሄ ውሃው ጨው ያለበት ቦታ ላይ አልፎ አልፎ አሉ እንደዚህ ትንንሽም ሆነው እዛ ላይ ማጠጣት ከብቱን ረጅም ርቀት ነው የሚገርምሽ ነርተው ይመጡ ለሀገሩም ደግሞ ገቢ ነው በከብት 5 ሳንቲም ይባላል ያስቆጥራል እንግዲህ ይሄዱ ጨው ማጠጣ ሶስቱ ጥጃ ነው ተው ምናምን ተብሎ እሱ ትልቅ በዓል አሁን የበሬ በጣም ይሄ የሐምሌ 8 ነውና ገበሬ ሲወሰድ ዝም ብሎ ለከብቱና ለእንትን አለው ክብር የተለየ ክብር አለው ከስማው ወጣቱ ጀምሮ ከምኑ ጀምሮ የሚወደውን በሬ እኮ እንደውም ቀንዱን ሁሉ ዋንጫን አድርጎ ነው የሚያስቀምጠው ቢሞት እንኳን ትልቅ ነው ከልጅ ይበልጣል እኮ በሬ ማለት ያው የኢኮኖሚው መሰረት እሱ ነው አሁን ዝም ብሎ ሰንጋ እየታረደ መበላቱን አንዴ እንጂ ከአራሹ ገበሬ የበለጠኮ ኢኮኖሚውን ያያዘው እሱ ነው ጥንት ጀምሮ ማለት ነው ሌላ ምን ማረሻ ኃይል አለ ክፉ ቀን የሚባለው መጀመሪያ ምንድነው የሆነ ድርቅ እኮ አይደለም የመጣው መጀመሪያኮ ከብቱ ስለጨረሰ በምን ይረሱ ያኮ ነው እንትናልና የበሬ ትልቅ ክብር አለው ባላገሩም ራሱ ከሰማው ወጣቱ ጀምሮ ከምኑ ጀምሮ ትልቅ ክብር ያለው እንት ነው የተለመዱ ስሞች የበሬ ስሞች ምንድን ናቸው? ብዙ አለ አሁን ወሰን ይሄ መልክን አይደለም ስም እንደለው መልክ አሁን አለ አይደለ ኮሎ አሁን የጂጂ ዘፈላ አለ ኮሎ ጃሪ ምናምን እነዚህ በመልኩም ይመጡ ናቸው ጉራጭ ወይኖ ከዛ ውጪ ስም ያወጣለታል እንደንትን አሁን ውሻ መልኩ ታይቶ አይደለም እንዳለ እንዴ ስም ይወጣ መቀኛው በዛ ምን ሰው አለ ምናምን ይባል የለ ልክ በሬም ደግሞ ከመልኩ ውጪ የመልክ ስም ሌላ ነው ሰውየው ደግሞ የሚያወጣው አለ አዎ ልክ ቀረቤታ እናንተን አዎ አለኸኝ ይለዋል አሁን ዳመና የመልክ ነው ከስሙ ተነስተው ነው ሶራም አሁን እንደዚህ እንደሚባለው የመልክ ስም ነው ግን የበሬውን ሁኔታ አይቶ አለው የሚያወጣው ሰው ግንኙነት አላቸው በሬና ገበሬ መቼም በጣም ሌላው የክረምት ምግቦች ጎመንን ቀድም አነሳን ሳማስ ያው የጎመን እሱም ለክረምት ላይ ነው የሚደርሰው ሳማ ለምን ክረምት ላይ ይለመልማላ ሳማ ግን በጣም አንደኛ ሙያ የሚጠይቅ ነው ሁለተኛ ደግሞ የተወሰኑ አካባቢዎች ነው ለመብልም የሆነው ሳማና ተራው ሳማ የተለያየ ነው ይሄ ልጅ የሚገረፍበት ድሮ አዎ እሱ መቼም ብዙ አይደል መከራው እና እሱ ልክ እንደ ጎመን ሁሉ ክረምት ላይ ነው ደግሞ እሱ የሚዘራ ነገር አይደለም ዝም ብሎ በራሱ ጊዜ እንደ ሙጃ የሚያብብ ነገር ነው አዛባ ምን ሲያገኝ በአንድ ጊዜ የሚያድግ ነገር ነው እሱ አለ የፍልሰታ ደግሞ አሁን ልክ እንደ ሐምሌ 5 እና 8 ፍልሰታ ትልቅ በዓል ነው እሷ መቼም የህፃን ልጅ መከራ ነች በተለይ ገጠር ያደገ እሷን አይረሳትም እንዴት 7 ዓመት የሞላው ህፃን ሁሉ መጾም አለበት አንደኛ መጾም አለ ሁለተኛ ሄዶ ማስቀደስ አለ ይሄ ሁሉ ለህፃን በጣም ፈታኝ ነው የቅዳሴ ሰዓት እስከሚደርስ ደግሞ ሄደ ህንጨት ለቅመህ አምጣለ ስራ
የወጣት እንግዲህ ሆድ ቶሎ ነው የሚረበው። የህፃን ልጅ እና አሁን 7 አመት እና ማለት አዎ በጣም ምንም እንትን ያለና ትልቅ ቅጣት እሱ ጧት መብላት የለች ምን የለ። ከዛ በኋላ ደግሞ ቆርቦ ነው እንደገና ደግሞ ተመለሱ። ተቆርቦም ደግሞ ሲመለስ ውሃ እንዳትነኩ አለ ደግሞ። ያ ሁሉ መቦረቅ ምናምን የለም ዝም በል ቆርበሃል ጸጥ ብለህ ቁጭ በላል። ይሄ ሁሉ አለና ለህፃናት ፈታኝ ናት። ወተት እንደልብ ማግኘት የለም ያኔ እና አሁን የፍልሰታ ወተት ይጠራቀማል። ይጠራቀምና ቅቤው ይወጣል አይደለ? ተንጦ ቅቤው ያው ለመብልም ይሁን ለገበያ አሁን እንኳን ለገበያ ነው ቅቤ የሚበላ ባለ አገር መቼም የደለው ያለ አይመስለኝም። ያ ሟጓቱ ለከብት ይጋታል ለጥጃ። ሳር ከነከሰ ጥጃ በደንብ እናርገህ ለበው ነው። ምክንያቱም ከወተት ቀጠባ ሳር አይነካም። ስለዚህ በደንብ ሲርበው ነው የሚበላ እየተባለ ምን ይጋታል? አጓት ነው የሚጋታው። አጓት አሁን የተናቀ ነው ዝም ብሎ በአይብ ተደርጎ እንትን ይባላል። አይቡ ይጠራቀማል። ይጠራቀምና በእንስራ ተደርጎ እንስራው ይደፋል ባፉ። በደንብ አድርጎ ውሃው ምጥምጥ ብሎ ይወጣል ከዛ ካይቡ ማለት ነው። ያ በምን ይታሻል መሰለሽ? በሰናፍጭና ሌላ ቅመማ ቅመም ያደርጉበታል። ሰናፍጭ ግን ዋናው ነው። እሱ በደንብ ተደርጎ ተለውሶ ይቀመጣል። እስከ 60 ዓመት ድረስ ሊቀመጥ የሚችል ነገር ነው። የ60 ዓመት መጣጣ አይብ ይባላል። መጣጣ አይብ ነው። አዎ የደረቀ አይብ ማለት ነው። የደረቀ እና ያ መጣጣ አይብም የተባለበት ምክንያቱ እንዳልሽው ምጥጥ ውሃው ስለተመጠጠ ደርቆ ነው። በሰናፍጭ ዋናው ነው። ሌላ ቅመማ ቅመም ያደርጉበታል። እሱ ፍልሰታ ሲፈሰክ በደንብ ተደርጎ መጣጣው ይመታል። እንደዚህ በቅቤ ተደርጎ ይሰነፈጣል። ትንሽ እንት ነው በአፍንጫ ይመጣል የሰናፍጩ እንትን ማለት ነው። ድንች ቢበላበት በእንጀራ ብቻውን ቢበላ በጣም ነፍስ የሆነ ነው። እና ደግሞ ለሆድም ጥሩ ነው ይባላል። ትንሽ ሆድን ያጥባ። አንደኛ እንደ ማቆያም ነው፣ ሳይበላሽ እንዲቆይ ያደርገዋል ይመስለኝ። ፕሪዘርቫቲቭ ነገር ይመስለኛል እሱ ሰናፍጩ ራሱ የተፈጥሮ መሆኑ ነው። እና ብዙ ጊዜ ይሄ የ10 ዓመት የ20 ዓመት መጣጣ ማግኘት የተለመደ ነው። 60 ዓመት ምናምን ድረስ ይቆያል ይላሉ። ያ ግን እኔ 60 ዓመት ምናምን ምናልባት እሱን ቀምሼው ማላቅም አይቼ ማላቅም ግን አለ ይባላል። እና የፍልሰታ ልክ ከወቅቱ ጋር ተያይዞ መጣጣ አይብ ነው ትልቁ የሚደረገው። ሲፈሰክም እሱ ይበላል። ምን ይላል። ከዛ ውጭ ኑግ ደግሞ አለ። ሐምሌ 5 አሁን የከብት በዓል እንደመሆኑ መጠን ደግሞ ሌላም ደግሞ እንትን አለው። ኑግ ተለጥልጦ በደንብ ተወቅጦ እሱ 5ን ጆሮ አደንቁርም ይሉታል አንዳንድ አካባቢ። የ5 ኑግ ያልበላ ሰው ጆሮ ይደነቁራል በመብረቅ ወይ በነጎድጓድ ይላሉ። በአንዳንድ ቦታ ደግሞ የለም ብርድ የብርድ መድኃኒት ነው። አነባበሮ በኑግ ተደርጎ በደንብ ተደርጎ እሱ ይሰጣል። ይሄም አንድ የክረምት ምግብ ነው። በአጋጣሚ የተፈጠሩ ሳይሆን ከወቅቱ ጋር አብረው የሚሄዱ ምግቦች ናቸው። ቋንጣ ሁሉ አድርቆ ለዛ የሚጠቀም ለክረምቱ አለ። ብዙ ነገር ለክረምት ተብሎ ይቀመጣል ደናዎቹና በደና ገበሬዎቹ ዘንድ ማለት ነው። ምክንያቱም ክረምት ጉልበት ይጠይቃል። ጎበዝ ሴት ባሏ የምትንከባከብ ያኔ ነው። እሪጡ አለ አሁን ለምሳሌ ጭብጦ ለጉዞና ለክረምት ነው የሚሆነው እሱ። አበባው ልጅነትና የከብት እረኝነት በአብዛኛው እኛ ሀገር ልጆች ናቸው ከብት የሚጠብቁት አደለ? ክረምት ናታ ዋና የእረኝነት ወቅት ክረምት ነው የሚሆነው። አንደኛ አዝርት ያኔ ነው። አሁን ለምሳሌ በቆሎ ሰኔ ይዘራል፣ ወዲያውኑ ይበቅላል። ገብስ አለ፣ ስንዴም እንደዚሁ ከጤፍ በፊት ነው እንትን የሚለው። ያ ሁሉ ስላለ እዚህም እዚያም አዝርት አለ። ስለዚህ የሚሆነው ሁለት አይነት ነው። አሁን የእኛን የኢትዮጵያን ስንወስደው ማለት አንዳንድ አካባቢ ላይ ሰውም ስለበዛ የእርሻው መሬትም ስለተጣበበ ከጥንት ጀምሮም ነው፣ አሁን ብቻ የተፈጠረ ነገር አይደለም። ወደ ማይታረስ ወደ በረሃ አካባቢ ልኳቸዋል ከብቶቹ። ስለዚህ እረኛ የሚባለው ምንድን ነው? ስንቁን ይዞ ወይ ወዳጅነት ያለው እዛ ቆላ አካባቢ ቦታ ላይ ሰው ካለ እዛ ጋር ተጠግቶ እህል ሲሰበሰብ ከብቶቹን ይዞ ይመጣ ነው። ከእርሻ በሬና ከጥገት በስተቀር ማለት ነው። ያ አሁን ይሄን ምንጃረን ብንወስደው ይሄ የአረርቲንና የአዋሽን ተፋሰስ ተያይዞ ያለው አለ አይደለም፣ ወደዚህ ወደ አንኮበር ወደዛ ነው የሚልኳቸው። ለምሳሌ ጎጃም አካባቢ ብንወስድ ምንድን ነው የሚያደርጉት? ይሄ አባይ አፋፍ አካባቢ ያለው ካልቻለ ከብቱን ወደ አፋፉ ወደ ታች ያወርደዋል፣ እዛ ይከርማል። ወደ ጎንደርም አለ እንደዚሁ ወደ ሚሆን አካባቢ መላክ ማለት ነው። እሱ አንድ እረኝነት ነው፣ ልክ ዘመቻ እንደ መውጣት በእረኝነት። ሌላው ደግሞ ይሄ ጥሩ አማጋ ያላቸው ቦታዎች አሉ። ጥሩ አማጋ ማለት የግጦሽ ቦታ አላደለ ሰፊ፣ የሶስት ቀበሌ የአራት ቀበሌ የሰባት ቀበሌም ሊይዙ የሚችሉ ለግጦሽ ብቻ የተተዉ ቦታዎች አሉ። እዛ ከብቱ ይውላል። ቤት የሚመጣ ከብት ካለ ያንን ቤት እኔ ማምጣት እንትን አለ። ካልሆነ ደግሞ ምንድን ነው ቅራት። ምክንያቱም ይሄ ከብትን ሁሉም በየተራ ነው የሚጠብቀው። ሰው ሁለት ነገሮች አሉ።
አንደኛ ዛሬ አንቺ ተራ ከሆነ ያንቺ ልጅ ከብት ይጠብቃል። ሁለትም ሆኑ ሶስትም ሆኑ አንድም ሆነ ብቻውን ማለት ነው። የማን ነው የሁሉንም ሻሃ ነው የሚጠብቀው? ከዚያ ከሌ ተራ እየተባለ በተራ ነው። ይሄም ራሱ አንድ ማህበረሰብ ግንኙነቱን የሚያጠናክር ነገር ነው። በተናጠል ማሳደር የመጣው አሁን ነው። ምክንያቱም ሰው በዛ፣ መሬቱ ጠበበ፣ የከብቱም ቁጥር እያነሰ መጣ። አሁን ከቀን ረኝነት ይልቅ የማታው ቅራት ይከብዳል። ዝናብ አለ፣ ጎጆ ተሰራለች ያቺ መቅሪያ። ስለዚህ ቅራት ቢያንስ ሁለት ሶስት ሰው ይጠይቃል፣ ብዙ መንጋ ለመጠበቅ ማለት ነው። ሌሊት ዝናብ መጣ ማለት ከብት ባህሪው የተለየ ነው። የሚገርመው ወጀቦ ያለው ንፋስ ከሆነ ውሽንፍር ያለው ወደዚህ ከነፈሰ ፊቱ ላይ ቁመሽ ነው የምታቆሚው እንጂ መጓዙ ነው። ንፋሱን ተከትሎ ቀን ላይም እንደዛ ነው። ከብት በግ መጠበቅ የበግ እረኛ እንዴት የታደለ መሰለሽ። በግ አንገቱን ከቀበረ አንድ ቦታ ላይ ንቅንቅ አይልም፣ መብረቅ ዶፍ ቢወርድ ከብት ይጓዛል። ከዛ ደግሞ የፍየል ይሻላል። ደግሞ እንደገና ፍየል ቁጥቋጦ ስር ሄዳ ተዛ ትደበቃለች። ምን በኋላ መፈለጉ ነው እንትን የሚለው እና ከብት መጠበቅ ዝም ብሎ ንፋስ ከመጣና እንደዚህ ውሽንፍር ካለው ዝናቡ መጓዝ ነው። ገሳ አሁን ብዙ ነገር ያስቀራል አይደል? ጃንጥላ ማያስቀራውን ገሳ ሙቀት አለው ምን አለው፣ በረዶ ቢጥልም አያገኝም። ከዛ በኋላ የመጣዋል ይሄ አርቲፊሻል ገሳ፣ እቺ ማዳበሪያ ውስጧ ፕላስቲክ አለቻ ውሃ እንዳይገባ፣ እሷ አሁን ገሳ ሆና ትጠቀማል። ጅብ አለ በዚያ ላይ እንደገና። እሳቱ ደግሞ ቶሎ አይነድም፣ ይረጥባል እንጨቱም ሁሉም። እና ቅራት ማለት ትልቅ መከራ ነው በእረኝነት እንትን። ምክንያቱም ከብቱ ከሌለ ህብረተሰቡ የለም። ስለዚህ ወደደም ጠላም ያን እንትን ይላል። አሁን እረኝነት ክረምት ላይ በጣም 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 እንትን ነው፣ እየከበደ ነው ደግሞ የሚሄድ ዘር ካለቀ በኋላ አዝመራ ወደ መጣ ቁጥር የእረኝነት በተለይ ከነሐሴ ጀምሮ እስከ ህዳር መጨረሻ አልፎ አልፎ ደግሞ እስከ ታሳስ መጀመሪያ አህር እስከሚሰበሰብበት አለ አይደለ፣ እስከዚያ ድረስ አስቸጋሪው ስራ እረኝነት ነው። ከትምህርት ጋር እሱ አሁን ስናያይዘው አሁን የኔ አባት አስተማሪ ነበር፣ ብዙ ቦታዎች አስተምሯል። አሁን ተማሪ መቼ ነው የሚመጣ ብንድል መስከረም ላይ ማንም ሰው ተማሪ መላክ አይፈልግም፣ ግዴታ ካልሆነበት ያም በትእዛዝ ምን ተብሎ። ምክንያቱም ይፈልገዋል፣ ልጁን አንዱን ለአረም ይፈልገዋል፣ አንዱን ለከብት እረኝነት ይፈልገዋል፣ አንዱን ለሌላ እንትን ይፈልገዋል። ከዛ በኋላ ግን መጨረሻ ላይ ይሄ እህል ከተሰበሰበ በኋላ ተማሪ በተማሪ ነው የሚሆነው እንትን ነው። ግን ይህንን ከአካባቢው ጋር ማስተካከል አይቻልም ወይ? እሱ ነው አሁን ትልቁ ችግር። ደቡቡን ደግሞ ብንወስደው ለምሳሌ ከቡና ጋር ተያይዞ ነው አሁን ይሄ ድሮፕ አውት የሚመጣ እንትን የሚጠፋው እሱን ክልሎች አሁን በትምህርት በኩል ብዙ መብት የተሰጣቸው ይመስለኛል። ያንን ምን አለ ከአካባቢው ጋር ያገናዘበ ቢያደርጉት። ምክንያቱም አንደኛ የባላገሩን ህይወቱን የሚያቀልለት ነገር አልተፈጠረለትም፣ ገና እዛው ላይ ነው ያለ ነው። እሱን ልጠይቅህ ነበር። እንደውም አዎ፣ ከእንግዲህ በኋላ ግብርናን የሚፈልገው ወጣት ይኖራል ወይ? አሁን በየቦታው ስታየው ወጣቶች እየለቀቁ ወደ ከተማ ነው የሚሄዱትና እንግዲህ ግብርና መሰረታችን ነው ካልን ግን ደግሞ ገበሬ መሆን የሚፈልግም ወጣት አይኖርም ማለት ነው። እየቀነሰ ነው እኔ በምታዘበው ማለት ነው። ምናልባት ይህን ነገር በናሙና አስደግፎ በስታስቲክስ መረጃ አስደግፎ ለመናገር ያስቸግር ይሆናል። ግን ምንድን ነው የምንታዘበው በየቦታው ስንሄድ፣ ለመስክ ስራም እንደዚሁ ለዘመድ ጥየቃም ስንሄድ ማለት ነው፣ ወጣቱ አይፈልግም። መሬት ኖሮት አርሶ ከሚበላ ከተማ ገብቶ ጉልበቱን ሸጡ መኖር ይፈልጋል። ሁለተኛ ደግሞ ይሄ በተለያዩ አካባቢዎች እየሄዱ ሸቀጥና ምንድን ላይ መሰማራት አለ። ሌላው ይቅርና ማለት ነው አሁን የመሬት ጥያቄ እንግዲህ በጣም አስቸጋሪ ሆኗል። መሬት ጠቧል። አንድ ከገበሬ ቤተሰብ የተወለደ ሰው ሙያ ከሌለ መሬት የማግኘት መብቱ አለው። ግን ያን መሬት ከየት ነው የሚያገኘው? ሊያገኘው አይችልም። ስለዚህ ያ ወጣቱም ይቅርና ማለት ነው ጎልማሳው እንኳ አንዳንዱ እርሻውን ጠልቶ ማለት ነው ምንድን ነው የሚያደርገው? ያከራየዋል መሬቱን ለጥማድ እንደዚህ አከራይቶ ሰጥቶ ከተማ ላይ እቺ ትንንሿንም ነገር ቢሆን እየሰራ እየኖረ ነው። እና ግብርናው ለረጅም ጊዜ አታካች ሆኗል። አሁንም እኮ ያው ነው፣ የተወሰኑ አካባቢዎች ነው በሬው ያው በሬ ነው፣ ሌላ ጉልበት የለም። በዘመናዊ ነገር እንትን የማለቱ ነገር ገና ነው። ምክንያቱም የአርሶ አደሩም ያን የመጠቀም ብቃቱ ላይ አልደረሰም። እና ያሱ አልፊ መከራ ምን ያለበት ስራ ውስጥ ነው ያለ። ይሄንን በአሁን ዘመን እንዳልሽው ማን ነው የሚፈልገው? ወጣቱ አይፈልገውም። ለምሳሌ አንዳንድ ቦታዎች እንወሰድ፣ ሰሜን ሸዋ፣ ጎጃም፣ ደቡብ ጎንደር አካባቢ የተማሪ ብዛት ሲወሰድ ከሀይ ስኩሎችና ከዛም ደግሞ የሚመጣውን ተማሪ ስንወስደው ብዛት አለው። እውነት የአካባቢ
ቤተሰብ ኮትኩቶ አሳድጎ ወይም የተለየ በትምርት ጥቅም አግኝቶ ነው ስንል የለም ያለችው መውጫ ያች ከግብርና መውጫ ትምርት ብቻ ስለሆነች ነው ጎብዞ የሚወጣው ማለት ነው። እና ግብርናው ምንም አልተለወጠ አሰራሩም ባህላዊ ነው ጉልበትም የሚወስድ ነገር ነው። አሁን ጉልበት ወስዶም ድሮ መሬቱ ጥሩ ነበር ከዛ በኋላ ማዳበሪያ ገባ ማዳበሪያ ደግሞ እየለመደ ሄደና አንድ አንዱ አካባቢ እንደውም ከማዳበሪያ ብዛት መሬዱም ተጎስቷል መሰለኝ እንደዚህ ምርት እየቀነሰ ነው። በዚህ አይነት ሁኔታ ትልቁ ነገር ምንድነው መሆን ያለበት ይሄ አማራጭ ነገሮች መስፋት አለባቸው። እሱ አማራጭ ደግሞ አልሰፋም። እንግዲህ አሁን ምንድነው ካቶ ሚዛን ጋራ ውይይቶች ስናደርግ ነበርና የያንዳንዱን ገበሬ ያስተራረስ በልሃቱና ዘዴውን መለወጥ ማሻሻል ቀላል ማድረግ ነው የሚጠቅመን ብሎ ነው የሚያስባቱ ሚዛንና ለሱ ብዬ ነው የጠየቅኩ። እንግዲህ ያንን ማሻሻል ለውጥ ያመጣል ወይ ነው በአንድ በኩል የትምህርት መስፋፋት አለ የትምህርታችን አሰጣጥ አሁንም ቢሆን ወደዛ ወደ ግብርና የሚመልስ አይመስለኝም አይመልስም። አሁን ትልቁ ነገር ይሄ የቴክኒክና የሙያ ትምህርቶች ላይ ግብርና መካተት አለበት። ሁለት ለውጦች እኔ በበኩል የማስበው ሁለት ለውጦች ነው። አንደኛ ግብርና ያን ያክል የኢኮኖሚያችን መሰረት መሆኑን ሁሉ ጊዜ እየለፈለፍንና እየተናገርን በግብርናው በኩል ምን አይነት መሻሻል መምጣት አለበት የሚለውን ነገር ትኩረት አልተሰጠም። የሚደረጉ ሙከራዎችም የተሳኩ አይደሉም። አንደኛ የእንስሳ ጉልበት ላይ ተመስርቶ ግብርና አይሰራም ወደፊት። ስለዚህ ምንድነው መሆን መቻል ያለበት? ቢያንስ የእንስሳ ጉልበትን ሊተካልን የሚችል ትንሽ የቴክኖሎጂ ለውጥ መምጣት አለበት። በዛ ያን ትልቁ እርሻው እኮ ነው የማጨጃው ነገር የምኑ ቀላል ነው። እርሻውን እንዴት ያለስልስ በምን እንተካው በምንልበት ጊዜ ወይ አማራጭ የሆነ አነስ ያለ ነገር በእያንዳንዱ አባወራ አቅም ውስጥ ሊገባ የሚችል ነገር መፈጠር አለበት። አሁን የሀገራችን ገበሬ እንስሳ አርቢም አራሽም ሆኖ ሊቀጥል አይችልም አይመስለኝም። ይሄ አሁን ባለንበት ወቅት ይሄም ይቀጥል አይመስለኝም። ስለዚህ የበሬን ወረት ሊተካ የሚችል ጉልበት ሊተካ የሚችል ወረቱ በበሬ ልክ ቢሆን እንኳን እንደ ሁለት በሬ ያለው እንደዛ እንትን ሊለው የሚችል አነስ ያለ ዋጋውም ምኑም ተመጣጣኝ የሆነ ካልሆነ ደግሞ ይሄ የአርሶ አደር ዩኒየን ተብሎ ተቋቁሟል በየቦታው ማለት ነው። ለነዚህ ካፒታል መነሻ አድርጎ ለምሳሌ አንድ አካባቢ ላይ ያለ የአርሶ አደር ዩኒየን 100 አባወራ ቢሆን ሁለት ይሄ ትልልቁ ትራክተር አለ አይደለም እንደ ቦታው አመችነት ማለት ነው። ያንን ከቻሉ ገዝተው ካልቻሉ ደግሞ በተወሰነ እንኳን ገዝተው እንት የሚሉበት ሁለቱን ሹፌር አርጎ ማሰልጠን ነው። ሌላ ምንድነው? ሌላውን ጠጋኛ አርጎ ማሰልጠን ነው። ያንን ሊያደርግም ይችል እንጂ በበሬ ጉልበት ልንሄዳ አንችልም። ይሄን ልክ ነው ትልቅ ለውጥ መምጣት አለበት። ለምሳሌ ያንን በደርግ ጊዜም አይተነዋል። የትኖራ ተብሏል። የትኖራ በጣም ትልቅ አምራች ምን ተብሎ ነበር በርግጣው አዲስ ያኗኗር ዘይቤ ያስተምሯቸው ነበር ከቤት አሰራር ጀምሮ በተለያየ መንገድ የማረስ የማጨጃ ይሄ ኮምባይነር ነው ምናምን የሚሉት እንትና ያለሱን ሁሉ ይጠቀሙ ነበር። ግን የመንግስት እርዳታ ነው እዛ ሁሉ ያደረሳቸው እንጂ በራሳቸው ምርት አሳድገው አይደለም። እኔም የሃይ ስኩል ተማሪ ያለሁ ሄደን ምናጭድበት የነበረ ነው። አንዳንዱ አዝርት ደግሞ ለዘመናዊነት እንዴት ነው የሚመች ነው? አሁን ጤፍን እንዴት አድርገን ነው ለጤፍ የሚመች ማጨጃ መሳሪያ መፍጠርም ያስፈልጋል። እና እኒን ልብ ተብሎ ይሄ የቴክኒክና ሙያ ትምህርት ላይ ግብርና አብሮ መግባት አለበት። አንድ መውሰድ ያለብን ልምድ ድሮ ሳይሳካ ቀረ እንጂ ጎማጣ የሚባል ነበር። አዎ የጎልማሶች ማሰልጠኛ ጣቢያ እዛ ላይ ምንድነው ቤትህን ይኸው በጭቃ ጡብ መስራት ትችላለህ ያን ያሳያቸው ነበር። የኑሮ አያያዝ የኑሮ ዘዴ ትልቅ ትምህርት ነበር። ሙያ ነክ የሚባል ደግሞ እንደገና ሌላ የቤቱን ባልትናም ሌላውንም ነገር የሚያስተምር ነበር። የባለ ሀገሩን ህይወት የሚቀይር ነገር እንዴት ማስተማር ያቅተናል እንጂ ተምሮ ወደ ግብርና መቼ ይገባል? ማንም አይገባም። እንደውም ከገበሬው ራሱን ዲስታንስ ያደርጋል። ይሄ በራሴም አጋጣሚ ዘመዶቼ ገበሬዎች ናቸው። እነሱን ግን አለኝ ብዬ የከተማ ሰው ነኝ ተምሬ ያለው ብዬ ሄጄ ተንጠራርቼ ከመጠየቅ ውጪ የእነሱን ህይወት እንዲህ ብታሻሽሉ ይሄ ቢሆን ሌላው በእኔ ኩያ ያለውን ያጎቴን ያክስቴን ልጅ እንደዚህ ይሄ ተደርጎ የሚል መደጋገፉ የለም። የዚህ ሀገር ዘመናዊ ትምህርት ዘመናዊ እንግዲህ በጥቅስ ውስጥ ሰው ያፈራል። ገጠሩን ይተወውና በሀሳብም በአስተሳሰብም ገጠሩን ይተወውና እንዳላለፈበት ወደየት ይመጣል? ከተሜ ሆኖ ቁጭ ይላል። ምንም አይነት መረዳዳት የለም። በዚህ አይነት ነገር ላይ መንግስት የግድ የገበሬውን ኑሮ
የገበሬውን ህይወት የገበሬውን አስፈላጊነት ትኩረት ያደረገ ራሱን የቻለ ትምህርት ያስፈልጋል። ከድሮው እኔ ምንም ማረው ያለ ይመስለኛል። በተለይ እነዚህ የጎልማሶች ማሰልጠኛ ጣቢያና ይሄ የሙያ ነክ ትምህርቶች ምኖች እነዛ ለገበሬ ጠቃሚ ናቸው። እንደገና አጥይ ነው ብዙ ነገር ከዛ እና ያርሳደሩ ዩኒየምንም ደግሞ ገበሬውን የተሻለ ሊያመጣው ይችላል። የብድር ተጠቃሚ የምን እንደዚህ ሲሆን ነው እና ድሮ ያልሰራ ነገር አልሰራም ተብሎ መተው ሳይሆን አዲስ ዘይቤ ያስፈልጋል። ያንን ተከትሎ መጓዝ ጥሩ ይመስለኛል። ስለ ክረምት ተነስቼ ወደ ሌላ ቦታ ወሰድኩ አበባው ያውም በማላውቀው። ክረምት ደማቅ ነው የምትለኝ? በጣም ክረምት ያለው ውበት ያለው አድቬንቸር ልነግርሽ አይችልም። እና ቀድም እንዳልኩሽ ነው እያንዳንዱ አቀን ሌላ ነው። እያንዳንዱ አቀን የክረምት አይደለም በገጠሩ ማለት ነው፣ በከተማው እንኳን ስናየው የተለያየ አይደለ? ከተማ ላይ ሆኖ በርግጥ ብዙ ነገር ኑሮው እኮ ስለማይቀየር ነው። አሁን ወቅትን ገጠር ላይ ሲኮን በደንብ መቀያየሩ እንኳን ይታወቃል። ከተማ ላይ ሲሆን ደግሞ እንደው ሰኔ ገብቶ ሰማይ ግም ሲልና ተከታታይ ዝናብ መኖሩ ነው እንጂ ሌላ ጊዜ ወቅቱ ይፈራረቅ ምን ይሁን ምን ፀሐይ በረታ ምናምን ነው እንጂ ምኑ ታውቆ። እና ያ ደግሞ የከተማው ያኗኗሩ ዘዴ የተለየ ስለሆነ እዚህ ቢሮ ደርሶ ከዛ ወደ ቤት መመለስ ነው፣ ግፋቢል መሸታ ቤት እና ይሄ ሬስቶራንት መሄድ ካፌ መሄድ ነው፣ ሌላ እንትን የለም። ያኛው ግን መሬቱ ራሱ ይቀየራል፣ አየሩ ራሱ ይቀየራል፣ ንፋሱ ይቀየራል። ያ ስለሚሆን ወቅቱ ስራው ይቀየራል፣ ጨዋታው ይቀየራል። ያ ሁሉ ከነ ወቅቱ ያ ስለሆነ ነው እንጂ ገጠር የተለየ እንትን ሆኖ አይደለም። የዛሬውን በዚሁ እንደምድማ አበባው ስለ ክረምት ብዙ ተጫወትን። መልካም አድማጮቻችን ከኛ ጋር ስለነበራችሁ በጣም እናመሰግናለን። እኔ ደግሞ አበባውን አመሰግናለሁ። እኔም አመሰግንሻለሁ ማዛ። ሸገር ካፌ፣ ሸገር ካፌ፣ ሸገር ካፌ። Gracias.